ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በእያላችሁበት ደሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች። ዛሬ ለተሰኞ ሐምሌ 5 ቀን 2013 ዓ.ም ላይ እንገኛለን። የዕለቱ የመረጃ ጥንቅራችንን አሁን መደመጡን ይጀምራል። የሸገር ታይምስ ለተወይ ዜናዎች ጥንቅሮችና ትንታኔዎች ወደ እናንተ እንዲደርሷችሁ ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ በአክብሮት ጋብዘን በጥንቅራችን ከሳምንት በፊት በፖሊስ ተይዘው በእስር ላይ የሚገኙት ያውሎ ሚዲያና የኢትዮ ፎረም ጋዜጠኞች ፍርድ ቤት አለመቅረባቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀም። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ እንዳስታወቀው ጋዜጠኞቹ የፍርድ ቤት ትዕዛዝ እስካልወጣባቸው ድረስ በአፋጣኝ ሊፈቱ ይገባል ሲል ጠይቋል። ቦይንግ በኢትዮጵያና ማሌዥያ አውሮፕላኖች አደጋ ምክንያት ለተጎዱ ቤተሰቦች ካሳ መክፈል መጀመሩ ተሰምቷል። ቦይንግ ኩባንያ ባለቤት ነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን በኢትዮጵያ ተከስክሶ በርካታ ሰዎች ለሞት የዳረገውን አደጋ በአብራሪ ስህተት ነው በማለት ሲያስተባብል እንደነበርና በኋላም በምርመራ የድርጅቱ የቴክኒክ ክፍተት እንደሆነ መረጋገጡ ይታወሳል። እነዚህን ጉዳዮች የተመለከቱ መረጃዎችን በዝርዝር ታደምጡ ዘንድ በድጋሚ በአክብሮት ጋብዘናል። አብራችሁን ቆዩ። በስር ላይ የሚገኙት የኢትዮ ፎረምና ያውሎ ሚዲያ ጋዜጠኞችና ሰራተኞች አያያዝ ህግን የተከተለ ሊሆን ይገባል ሲል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አሳሰበም። የፍርድ ቤት የእስር ትዕዛዝ ካልቀረበ በአፋጣኝ ሊለቀቁ እንደሚገባም ኢሰመኮ አስታውቋል። ሰኔ 23፣ 24ና 25 በፌዴራል የጸጥታ ኃይሎች ተይዘው በስር ላይ የሚገኙት በቃሉ አላምረው፣ ያየሰው ሽመልስ፣ ፋኑኤል ክንፎ፣ አበበባዩ፣ መልካም ፍሬማም፣ ፍቅር ተይኑስ፣ ዊንታና በርሄና ምህረት ገብረ ክርስቶስን ጨምሮ 21 የኢትዮ ፎረምና ያውሎ ሚዲያ ጋዜጠኞችና ሰራተኞች አያያዝ ከሚመለከታቸው አካላት ጋር በመነጋገር በቅርበት ሲከታተል መቆየቱን ኢሰመኮ አስታውቋል። ከነዚህ መካከል 3ቱንና አንድ ሌላ ታሳሪን ጨምሮ 4 እስረኞች ማክሰኞ ሰኔ 29 ቀን 2013 ዓ.ም አመሻሽ ላይ መለቀቃቸውንና ቀሪዎቹ ታሳሪዎች በወንጀል ስለተጠረጠሩ ለምርመራ ስራ በእስር እንዲቆዩም በፍርድ ቤት የጊዜ ቀጠሮ ትዕዛዝ መሰጠቱን ፖሊስ ማስታወቁን ኢሰመኮ ገልጿል። ቢሆንም ግን ኮሚሽኑ እስከ ሐምሌ 3 ቀን 2013 ዓ.ም ምሽት ድረስ የፍርድ ቤቱን ትዕዛዝ አለማየቱንና ታሳሪዎቹን መጎብኘት አለመቻሉንና በተጨማሪም ታሳሪዎቹ ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር ሳይገናኙ ከሳምንት በላይ መቆየታቸውን ኮሚሽኑን እንደሚያሳስበው በመግለጫው አስታውቋል። በማንኛውም ወንጀል የተጠረጠረ ሰው በ48 ሰዓታት ውስጥ ፍርድ ቤት መቅረብ ያለበት መሆኑና በስር ላይ ያሉ ተጠርጣሪዎች በቤተሰቦቻቸውና በጠበቆቻቸው መጎብኘት ፈጽሞ ሊከለከሉ እንደማይገቡና ተጠርጣሪዎቹ በሕይወት ያሉ መሆናቸውንና አካላዊ ደህንነታቸው የተጠበቀ ስለመሆኑ ለማረጋገጥ ከፍተኛ ፋይዳ ያላቸው መሰረታዊ የሕግ ጥበቃዎች ናቸው ሲልም አሳስቧል። ስለሆነም የፌዴራል መንግስትና ጉዳዩ የሚመለከታቸው የመንግስት አስፈጻሚ አካላት አሁንም በስር ላይ ያሉ ጋዜጠኞችና ሰራተኞች በአፋጣኝ ከቤተሰቦቻቸውና ከጠበቆቻቸው እንዲገናኙ እንዲያደርጉ ኢሰመኮ ጠይቋል። ኮሚሽኑ በተጨማሪም የታሳሪዎቹን የእስር ሁኔታ ህጋዊነት እንዲያስረዱና ከፍርድ ቤት የእስር ትዕዛዝ ካልቀረበ በስተቀር ታሳሪዎቹ በአፋጣኝ ከእስር እንዲለቀቁ አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ህግን ያልተከተለ ማንኛውም አይነት እስር በህግና በፍትህ ስርዓት ላይ የሚኖርን እምነት የሚሸረሽር በመሆኑ ከህግ አግባብ ውጭ የሆነ እስር ሙሉ በሙሉ መቆም ያለበት መሆኑን ገልጸዋል። ታሳሪዎቹን ለመጎብኘትና ያሉበትን ሁኔታ ለማወቅ የሚያደርገውን ጥረት ኢሰመኮ እንደሚቀጥልም ኮሚሽነር ዳንኤል ገልጸዋል። ኢትዮ ፎረም ሚዲያ በዩቲዩብ ከፍተኛ ተከታይ ያለው የኦንላይን ሚዲያ ሲሆን የለውጡን መንግስት በመተቸትና ከህወሓት ኃይሎች ጋር ይወግናል በሚል ትችት ይቀርብበታል። የዚሁ ሚዲያ ጋዜጠኛ የሆነውና አሁን ላይ በእስር ላይ የሚገኘው ጋዜጠኛ አበባዩ ከመታሰሩ ቀደም ብሎ ከፍተኛ ድብደባና ዝርፊያ ተፈጽሞብኛል ማለቱን ዓለም አቀፉ የጋዜጠኞች ጥበቃ ኮሚቴ ሲፒጄ አስታውቆ ነበር። ድርጊቱ በተፈጸመ በቀናት ልዩነት ከሌሎች ባልደረቦቹ ጋር ፖሊስ እንዳሰራቸውም ለማወቅ ተችሏል። ያውሎ ሚዲያም እንዲሁ በዩቲዩብ ቀላል የማይባል ተከታይ ያለው ሲሆን ሚዲያው እንደ ኢትዮ ፎረም ሁሉ የመንግስትን እርምጃዎች በመተቸት ይወቀሳል። ወደ ሌላኛው መረጃችን እንለፍ። የቦይንግ ካምፓኒ ለተጎጂዎች ለመክፈል ቃል የገባውን የ500 ሚሊዮን ዶላር ካሳ መክፈል ጀመረም። የቦይንግ ካምፓኒ ምርት የሆኑ 2 አውሮፕላኖች እንደ አውሮፓውያን አቆጣጠር በ2018 በኢንዶኔዥያ እንዲሁም
በ2019 ደግሞ በኢትዮጵያ በመከሰከሳቸው አደጋ ለገጠማቸው ተጎጂ ቤተሰቦች ለመክፈል ቃል የገባውን 500 ሚሊዮን ዶላር የካሳ ክፍያ መስጠት መጀመሩ ተገለጸ። በሁለቱ በረራዎች ወቅት በደረሰ የመከሰከስ አደጋ 346 ሰዎች ህይወታቸው ማለፉ ይታወሳል። እንደ አውሮፓውያን አቆጣጠር በ2019 መነሻውን አዲስ አበባ በማድረግ ወደ ኬንያ ሲበር በነበረው አውሮፕላን ላይ በደረሰው የመከስከስ አደጋ የ149 ሰዎች ህይወት ማለፉንና ከነዚህ ውስጥም 32ቱ ኬንያውያን እንደነበሩ ይታወቃል። የኬንያውያኑ ተጎጂ ቤተሰቦች በካምፓኒው ላይ መስርተውት የነበረውን ክስ ለማንሳት ፈቃደኛ በመሆናቸው የካሳ ክፍያው ባለፈው ሐሙስና አርብ ወደ ያንዳንዳቸው የባንክ አካውንት ገቢ እንደተደረገላቸው ታውቋል። የኔ ገለጹት ከ90 በላይ ያደጋው ተጎጂዎችን ጉዳይ በመያዝ በፍርድ ቤት ሲከራከር የነበረው የሪቤክ የህግ ቻርተር ኃላፊ ማኑኤል ቮን ናቸው። አደጋዎቹ ከተከሰቱ በኋላ የቦይንግ ካምፓኒ በኤርባስ ጋር ተወዳድሮ ትርፋማ እንዳይሆን ተጽዕኖ ውስጥ ወድቆ እንደነበር የሚታወስ ነው ሲል ኢዚያ ዘስታር የተሰኘውን የዜና ምንጭ ዋቢ አድርጎ ዘግቧል። ውድ ሸገር ታይምስ ቤተሰቦች በጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግናለን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ ያደረጋችሁም ቤተሰብነታችሁን አጠናክሩልን። መልካም ቆይታ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።